ሻሎም እንዴት ናችሁ? ሁሉ መልካም ነው? እኔ ጋ ሁሉ ድንቅና ሁሉ መንፈሳዊ ነው። ጌታ ኢየሱስ ይባረክ። ቅዱሳን ይሄ የምትመለከቱት የዩቲዩብ ቻናል የኔ ቻናል ነው። ሰብስክራይብ በማድረግ ከጎኔ እንድትቆሙ እባርካችኋለሁ። የሚለቀቁ ትምህርቶች፣ ስብከቶች፣ የተለያዩ ነገሮች በዚህ መንፈሳዊ የሆኑ ነገሮች ሁሉ በዚህ ዩቲዩብ ስለሚለቀቅ እግዚአብሔር ይረዳኛል። የተከታታይ ትምህርቶች እያንዳንዱ ተከታታይ ትምህርቶች ከጋብቻ አንስቶ እስከ መንፈስ ቅዱስ ኃይል ድረስ በዚህ ዩቲዩብ ቻናል ላይ ስለሚለቀቅ አብሯችን ወንጌልን እንድንሰብክ እጋብዛለሁ። ጌታ ኢየሱስ ይባርካችሁ። ዛሬ የማገለግላችሁ የቃል ርዕስ የተሰቀለ ስጋ ይሆናል። የተሰቀለ ስጋ ማለት ብዙ ማህበረሰቦች ውስጥ ብዙ ህዝብ ጋር ወደ ሉካንዳ ቤት ዛሬ እወስዳችኋለሁ። ሉካንዳ ቤት መኪናው ሲያልፍ ስጋውን ያያል፣ መንገደኛው ሲያልፍ ስጋውን ያያል። ፕሌን ላይ የሚሄዱ ሰዎች ብቻ ናቸው ወደታች ወርደው ሆቴሎች ስለማይገቡ የማያዩት እንጂ በምድር ላይ የሚሄዱ ሰዎች ሁሉ የተሰቀለን ስጋ ያያሉ። እና ለዚህ ነው የተሰቀለ ስጋ ብዬ ይህንን ርዕስ የመረጥኩላችሁ። የተሰቀለ ስጋ ማለት አንድ ስጋ ከተሰቀለ ማንኛውም ሰው ያንን ስጋ አይቶ ከቁርጥ፣ ከጎረድ፣ ከጎድን፣ ከተለያየ ነገር ማዘዝ ይችላል። ምን ስለሆነ? ስለተሰቀለ። መጽሐፍ ቅዱሳችን ደግሞ ይሄንን እንዴት ይደግፈናል? ወደ መጽሐፍ ቅዱሳችን ስንመለከት ቀጥታ ገላትያ 5 ላይ እንደዚህ ይላል፣ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር ከነምኞቱ ሰቀሉት ይላል። ስጋን ከክፉ መሻት። ክፉ መሻት ማለት ምን ማለት ነው? ዘረኝነት፣ እኔነት፣ ሐሜት፣ ጠብ፣ ክርክር፣ አለመስማማት፣ መገፋፋት፣ ውሸት፣ ቅናት፣ ሐሰተኝነት፣ እነዚህ ያልተሰቀሉ ማንነቶች ናቸው። የተሰቀሉ ማንነቶች ውስጥ ደግሞ የምናገኛቸው የመንፈስ ፍሬ ብሎ ይገልጸዋል መጽሐፍ ቅዱስ። እዛኛው ጋር አሁን የጠቀስኩላችሁ የስጋ ፍሬ ብሎ ይገልጸዋል። የስጋ ፍሬ ደግሞ እንደዚህ ነው። የስጋ ፍሬ የተገለጸ ነው፣ እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህ የሚመስሉ አስቀድሞ እንዳለ እንደዚሁ ያሉትን የሚያደርጉ የእግዚአብሔርን መንግስት መውረስ አይችሉም ይላል። አሁን በስጋ ስራ ውስጥ የተገለጠ ማንነት ይዘን ወንጌል ብንሰብክ፣ ወንጌል ስለሰበክን መንግስተ ሰማያት አንገባ። ወደ ወንጌል ወይም ወደ መንግስተ ሰማያት የሚያስገባን መንፈሳዊ ፍሬዎች ናቸው። ለዚህ ነው መጽሐፍ ቅዱሳችን ላይ ሲናገር እንደዚህ ያለ የመንፈስ ፍሬዎች የተገለጡ ናቸው ይልና እነሱም ይላል ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስ መግዛት፣ እንደዚህ ያሉቱ የሚከላከል ህግ የለም፣ ከልካይ ህግ የለም። ለምን? ቅንነት የወደቀን ያነሳል፣ የተጣለን ያነሳል። የተራበን ሲያይ ማለፍ አይችልም፣ የተቸገረን ሲያይ ማለፍ አይችልም። ስለዚህ የክርስቶስ ኢየሱስ መሆን ማለት ደግሞ ኢየሱስን መስሎ መኖር ነው። የኢየሱስ ማንነት ያለበት ሰው የወደቀን አይቶ ማለፍ አይችልም። የኢየሱስ ማንነት ያለበት ሰው ዝሙት ተራ አይገኝም። የኢየሱስ ማንነት ያለበት ሰው ሐሜት ተራ አይገኝም። የኢየሱስ ማንነት ያለበት ሰው ዘረኝነት ውስጥ አይገኝም። ዘረኝነት ደግሞ ገዳይ ነው። ስለ ዘረኝነት በቅርቡ በሌላ ርዕስ ስለምመጣ ወደ እሱ አልገባም። ኢየሱስ ጌታ ነው። ለዚህ ነው የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር ከነምኞቱ። አያችሁ፣ ምኞቶች አሉ ማለት ነው። እግዚአብሔር የማይወዳቸው ምኞቶች፣ እግዚአብሔርን ደስ የማያሰኙ ምኞቶች፣ እግዚአብሔርን የማያከብሩ ምኞቶች፣ እኔነቶች፣ ከእኔ በላይ ሰው የለም ማለት፣ እኔ ነኝ አንደኛ ማለት፣ እኔ ነኝ ጻድቅ ማለት፣ እነዚህ እኔነት ናቸው። እኔነት ደግሞ በእግዚአብሔር መንግስት ውስጥ እድል ፈንታ የለው። ክርስቶስ ወደ ምድር ሲመጣ ራሱን ዝቅ አድርጎ ነው የመጣው። ለምሳሌ አምላክ ሆኖ ሳለ በከብቶች በር ተወለደ። ለምን? ዝቅ ብሎ ራሱን ያሳየን እኛ ዝቅ እንድንል ነው። ልክ እግዚአብሔር አገልጋይ ብሎ ከሾመ በኋላ ራስህን እንደ ቱጃር የሆነ እንደ አምባሳደር ቆጥረ እንድታካብድ አይደለም። በእግዚአብሔር ቤት ውስጥ ክርስቶስን መምሰል ምን መምሰል ነው ስትለኝ፣ ቅንነት አለበት፣ ራስ መግዛት አለበት፣ ትህትና አለበት፣ የዋህነት አለበት። የወደቁትን አልፎ አይሄድም። ብዙን ጊዜ በብዙ ክርስቲያኖች እና በብዙ ቤተ ክርስቲያኖች ውስጥ ተዛውዝረን የምናየው አገልጋይ ከመሆናችን በፊትና አገልጋይ ከሆንን በኋላ ያለን ባህሪያችን፣ ወደ ጌታ ቤት መተን የአገልግሎት ሹመት እስከምንቀበል ድረስ በጣም ትትናችን፣ አቤት የክርስቶስ ልብ አለን፣ አቤት የተራበ ስናይ፣ እኛ ሳንበላ እናበላለን፣ እኛ ሳንለብስ እናለብሳለን፣ እኛ ሳናረግ ባዶ እግሩን ያየውን ሰው አናልፈውም። እግዚአብሔር ሲያከብረን ግን ከበታቻችን ያለውን ሰው እንንቃለን። ይሄ ማነስንን
እግዚአብሔር ባከበረክ ልክ የሥጋ ፍላጎት እየተገለጸ ይመጣል ማለት ነው። እግዚአብሔርን በማገልገል ውስጥ ቤት ፎቅ መኪና የሆነ የሆነ ነገር አይደለም። እግዚአብሔርን ማገልገል ማለት የተው የወደቁትን ትውልድ ማንሳት ነው። ለዚህ እኮ ነው ኤርሚያስ ከማህፀን ሳልሰራ ቀድሼሃለሁ ለአሕዛብ ነቢይ አድርጌ ሾሜሃለሁ ያለው። አያችሁ የተቀባ ነው ለተጠሩትና በክርስቶስ ኢየሱስ ለሆኑ አይደለም፣ ላላመኑ በጨለማ ውስጥ ላሉ። ማን ያነሳኛል? ማን ከዚህ ያወጣኛል? ማን ነው እውነትን የሚያሳየኝ? ወደ እውነት የሚመራኝ ማን ነው ብለው በጨለማ ላሉት ነው ኤርሚያስ የተቀባው። ታዲያ እኛ የተቀባን ክርስቲያኖች ለምን አድመኞች ሆንን? ለምን ዘረኞች ሆንን? ለምን ውሸታሞች ሆንን? ለዚህ ነው ቤተ ክርስቲያን የእጣን ጢስነቷ ቀርቶ የገማ ስጋ በቤተ ክርስቲያን እየሸተተ ያለው። ለዚህ ነው እግዚአብሔር በቤተ ክርስቲያን ውስጥ አልገኝ ያለው። ጌታ እኮ የለሁበትም ብሏል። በቤተ ክርስቲያን ውስጥ ጌታ የለ። ጌታ ከሌለ ደግሞ የቤተ ክርስቲያን ጠረን ይቀይራል ማለት ነው። ስጋ ስጋ አምልኳችን ስጋ ስጋ ይሸታል። የሸተተ ስጋ፣ የተከማቸ ስጋ። ለዚህ ነው ጥንት አባቶቻችን ቅርጫ ተብሎ የሚታረደው ቅርጫ በዘንቢል ካመጣ በኋላ እናቴ ባለሙያ ስለሆነች በትሪ ዘርግፋ የቀረውን በልተን የቀረውን ዘንዝላ ነው የምታስቀምጠው። ለምን? በሚጥሚጣ አሽታ ነው የምታስቀምጠው እንዳይሸት። አሁን በእግዚአብሔር ቤት ውስጥ እስኪ ግቡ። መድረክ ላይ ኢየሱስ ያድናል፣ እሳት እናወርዳለን። ከመድረክ በስተጀርባ ሌቦች ነን። መድረክ ላይ በጣም እንሰብካለን። ትንቢታችን አቤት እንጂ ባፍ ያስጭናል። ልባችን ውስጥ ግን ድምድመኔነት ሞልቷል። መድረክ ላይ ስናስመልክ አዋራጭ ጤሳ እስኪማ እስከሚባል ድረስ ህዝብ ወንበር ይሰባብራል። እኔ ውስጥ ግን ያልተሰበረ ማንነት አለ። ይሄ አይደለም ጌታን የሚያከብረው። ይሄ ጌታ አይወደውም። ጌታ የሚወደው ትትናን ይወዳል፣ ፍቅርን ይወዳል፣ ቅንነትን ይወዳል። እርስ በርስ እየተገዳደልን ያልተሰቀለ ማንነት ይዘናል ማለት ነው። ክርስቶስ ቀራኒዮ ላይ እኮ ኦሬዲ ጠርቆታል፣ ጨርሶታል፣ ጨርሷል። ትዕቢትን እዛው ጋር ጨርሶታል። ታዲያ ያ ማንነት የታል? ቤተ ክርስቲያን ውስጥ አባቶቻችን ጋር ስትመጡ ይቅር ተባባሉ ሲባል ለትንሽ ደቂቃ ጸልዬ ጌታ ይናገረኝ ይቅር እንድንለው ነው ምንለው? ጌታ እኮ ለይቅርታ ጊዜ ወንድም ቢበድል ሰባት ጊዜ ሰባ አስበሃል ይቅር በለው ነው የሚለው። እኛ ጋር የይቅርታ መንፈስ አለ ወይ? እኛ ጋር መያያዝ አለ ወይ? እኛ ጋር መሸካከም አለ ወይ? እውነት እግዚአብሔር አገልግሎታችንን ተቀብሎናል ወይ? እውነት እግዚአብሔር ቤተ መቅደስ ውስጥ የሚታጠነውን እጣን አሽትቶታል ወይ? አላሸትተውም። ለዚህ እኮ ነው ሳሙኤል በኤሊ ፊት እያደገ እግዚአብሔር ኤሊ እያለ ሳሙኤልን ጠራው። ወገኔ እግዚአብሔር ሲመርጥ የቀደሙትን አይደለም የተናቀውን ይጠራል። ስለዚህ ለመጠራት ከፈለግ ዝቅ በል። ለልጆች የመፍትሄ ሰው ሁን። ልጆች አንተን ያያሉ። አንተ መንፈሳዊ ካልሆንክ ልጆች እየተበላሹ ነው የሚያድጉት። እኔ በቤት ውስጥ ልጆቼን ሳሳድግ ልጆቼ እለት እለት እኔ ነው የሚያዩት። መጽሐፍ ቅዱስ ሲናገር ደግሞ እኔን ምሰሉ ነው የሚለው። ከእኔ ጋር የኖሩ እኔን ያውቃሉ፣ በመንፈስ የሚመሩ እነሱ መንፈሳዊያን ናቸው ይላል። ስለዚህ መንፈሳዊ ሰው ደግሞ በራሱ ፍቃድ መመራት አይችልም። የራሱን ፍላጎት መስራት አይችልም። ምድራዊ ነገር አያምረውም። ሰማይን ብቻ እየጠራ ይኖራል። ስለ ብር አይጣላም፣ ስለ ወርቅ አይጣላም፣ ስለ ሀብት አይጣላም፣ ስለ ዝና አይጣላም። የእግዚአብሔርን ክብር ብቻ አስከብሮ መኖር ይፈልጋል። ለምን ስትሉ አሮጌውን ማንነት ቀራንዮ ላይ ሰቅሎታል። ስለዚህ ወገኖቼ ለዚህ ነው የክርስቶስ ኢየሱስ የሆኑቱ ክፉ መሻታቸውን ሰቀሉ ብዬ ላገለግላችሁ የወደድኩት። ለዚህ ነው በመንፈስ ብንኖር በመንፈስ ደግሞ እንመላለሳለን ይላል። በምን? በመንፈስ። አያችሁ፣ መንፈሳዊ ሰው ሁል ጊዜ መንፈስ የሚለውን ነው የሚሰማው። የምድራዊ ሀብት አይዘውም፣ የምድራዊ ዝና አይዘውም፣ የምድራዊ ፍላጎት አይዘውም። ለምን? በመንፈስ ነው የሚመራው። ስለ ነገ አይጨነቅም። ነገ ስለ ራሱ እንዲጨነቅ ነው የሚያስበው። ብዙዎቻችን ኢትዮጵያ ምድር ላይ አገልግሎት ብለን ከጀመርን በኋላ እግዚአብሔር የለውበትም እስከሚል ድረስ የተገለጠው ለምንድን ነው ብትሉ፣ እያንዳንዳችን የስጋ ስራችንን ነው እየገለጥን ያለ ነው። እግዚአብሔር የሚወደው ስራ እየተሰራ ስላልሆነ መንፈስ ከቤተ ክርስቲያን ተወስዷል። መንፈስ ከቤተ ክርስቲያን ላይ እርቋል። እነ ሙሴ እነ ኢያሱ በሚያገለግሉበት ጊዜ ምድር ላይ እንኳን ጦርነት ሲነሳ የማስቆም አቅም አላቸው። ይህንን ህዝብ ከምታጠፋ እኔን አጥፋ የሚሉ ነቢያቶች ነበሩ። የአሁኑ ነቢይ ለምን ኢትዮጵያ ክንችር አትልም እኔም ብቻ ባርከኝ የሚል ነቢይ ሆኗል። ይሄ አይደለም ነቢይነት። ነቢይ ማለት የመፍትሄ ሰው ነው። ነቢይ ማለት
አይቶ የሚያሳይ ነው፣ ሰምቶ የሚያሰማ ነው። ነቢይ ማለት ከቀስት በፊት ማየት የሚችል ነው። የሚሆነውን ነገር ሳይሆን አይቶ መናገር የሚችል ነው ነቢይ ማለት። ስለዚህ ወገኖቼ ለዚህ ነው የተሰቀለን ስጋ የተሰቀለ ስጋ ሰው ሁሉ አይቶ እንደሚመርጠው ሁሉ የተሰቀለን ስጋ ሰው ሁሉ አይቶ እንደሚወደው ሁሉ የተሰቀለን ስጋ ሰው ሁሉ አይቶ እንደሚመኘው ሁሉ መንፈሳዊ ሰዎች አይተው ዋው፣ እሱ የእግዚአብሔር ሰው ነው፣ ዋው እንዴት ደስ የሚል የእግዚአብሔር መንፈስ አለባት፣ ዋው አዝነው የመጣ የሚጽናናበት፣ አልቅሶ የመጣ ተደስቶ የሚሄድበት፣ ተሰብሮ የመጣ ተጠግኖ የሚሄድበት መንፈስ፣ ያ መንፈስ ይሰጣችሁ በኢየሱስ ስም። ያ መንፈስ አይወሰድባችሁ በኢየሱስ ስም። ለዚህ ነው የተሰቀለ ስጋ አሮጌ ማንነትን አይገልጥም፣ ኢየሱስን እያሳየ ያልፋል ማለት ነው። እዛው ጋር እያለን ቆላሲያስ ላይ ያለውን ቃል አነባለሁ። ኢየሱስ ጌታ ነው። ቆላሲያስ 3:5 ላይ የሚል ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውራለች ይላል። ሞታችኋልና ሕይወታችሁ ከክርስቶስ ከእግዚአብሔር ጋር ተሰውራለች ማለት ምን ማለት ነው? እኔ በክርስቶስ ኢየሱስ ተሰውሬያለሁ። እኔ በክርስቶስ ውስጥ ነኝ ያለሁት። አያችሁ? ለዚህ እኮ ነው እናንተ ቤተ መቅደሶቼ ናችሁ ይላል። እኔ የእግዚአብሔር ቤተ መቅደስ ከሆንኩኝ እኔ ውስጥ ያለው የእግዚአብሔር መንፈስ ሰንበዲን ማነጽ መቻል አለበት። ሰንበዲን አቁስሎ መሄድ የለበትም። የሰንበዲን ኪስ ማራቆት የለበትም። እኔ በክርስቶስ ውስጥ ከተሰወርኩኝ የተሰወረው መንፈስ በክብር ይገለጣል። ለዚህ ነው ይሄ ቃል እንደዚህ በሚል ርዕስ ሞታችኋልና። የሞት ነው መቼ ነው ብትሉ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ ተቀብላችሁ የውሃ ጥምቀት ወስዳችሁ ስትነሱ ያኛውን ማንነት ቀብራችሁ አዲሱን ክርስቶስ ለብሳችሁ ተነስታችኋል ማለት ነው። ያ ነው እዚህ ጋር የሚገልጠው ሞታችኋል። አያችሁ? ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውራለች። በክርስቶስ ውስጥ የተሰወረ ማንነት ያለው ሰው ምድርን መሽተት አይችልም። በክርስቶስ ውስጥ የተሰወረ ሰው ዘረኛ መሆን አይችልም። በክርስቶስ ውስጥ የተሰወረ ሰው ውሸታም መሆን አይችልም። አጭበርባሪ መሆን አይችልም። ሸንጋይ መሆን አይችልም።